ዩቲዩብ ስትከፍቱ ላይክ ስጡ ሲባል ክርስቲያኖቹ ላይክ አንሰጥም ሲሉ ወደ እስልምና መጣችሁ ሃይማኖት ትቀይራላችሁ። አኡዙ ቢላሂ ሚነ ሸይጧን ረጂም። ምንድነው የሰማሁት? ምንድነው በዚህ በነጭ ዱላ ነበር በእውነት ጥባጥ በመጫወት ላኢላሀ ኢላ ሙሐመድ ረሱልላህ። እቺ ምን አይነት ሰው ናት? እቺ አሁን ሙስሊም ትባላለች ወይስ ኦርቶዶክስ ትባላለች? እቺ ከሁለቱም ሃይማኖት የለችበትም። የምሬን ነው የምላችሁ። እንደዚህ አይነት ዋራት ማን ነው? አሰዳቢ። እቺን ከመሐከል በዚህም በዚህ መምታት ነበር ወደ ሙስሊምም ወደ ሃይማኖትም እንዳትገባ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ውድ አገሬ ልጆች እንዴት ናችሁ? ሊሰላም ናችሁ? አያችሁ አይደል ለኛ ውርደት። እቺ አሁን ሙስሊም ናት፣ ወላሂ ሙስሊም ናት። እቺ ልጅ ማለት ነው ባለፈው 4 ዓመቴ ነው በኦንላይን ውስጥ ያጀነጀንኩት ምናምን ምናምን ብላ ስላስተላለፈች፣ ከዛ በኋላ አሁን ሁሉም ሰራባት ማለት ነው ቪዲዮ ከኔ ጀምሮ። ፋሲካም ሰርታ ነበር ማለት ነው። ከዛ በኋላ ያንን ተናዳ እንትፈልጋ ነው ላይክ ፈልጋ ነው ምናምን ትላለች ማለት ነው። የሚገርማችሁ እንዴት ነው? ቆይ እንዴት ነው ሰው ኦኬ ኦርቶዶክስ የሆናችሁት? አዎ እውነት ነው። እናንተ ሃይማኖታችሁን ጥለው ወደ ሙስሊም ሲመጡ ወደ ኢስላም ሲመጡ እናንተ ቆርቆሯችሁም ሊሆን ይችላል። የፈለጋችሁትም ማለት ትችላላችሁ። ሰው የፈለገውን ሃይማኖት ይኖራል ሲባል አትሰሙም። እሺ እሱን ተውት። የኛው ሙስሊሞች እንዴት አይነት ነገር ነው መስራት ያዛችሁት? ነውር አይደለም ወይ? ምንድን ነው የምታወሪው? እንዴት ነው ሰው ወደ አንቺ ሃይማኖት የሚመጣው? እንደዚህ አይነት ወሬ እያወራሽ ሰውን ካባረርሽ ማለት ነው እንዴት ነው የምታስቢው? አንቺ ውርዴታም ወራዳ፣ ወይ ሃይማኖትሽ ለሃይማኖትሽ ክብር የለሽ ወይ ሃይማኖት የለሽ አንቺ። ሰው አንድኛውን ሃይማኖት ወዶ ይቀመጣል ወደ ሙስሊም? እነዚያ ሰብስክራይብ ማድረግ እንትን ቢለው ለሰብስክራይብ ጥጃ በዚህ በጥቁር ዱላ ነበር ማለት ነው። አናት አናትሽ ማለት ነው። እቺ አሰዳቢ የምን በጣም ነው? ስንቱን ነው እኛ የምንችለው? እነዚህን ካዩ እንዴት ነው ሰው ወደ እስላም ሃይማኖት የሚመጣው? እንዴት ነው ሃይማኖት መቀየር የሚችለው ሰው? አንቺ ድንጋይ ድንጋይ ልጅ እዩዋት እስቲ ቪዲዮዋን፣ ግቡ ጭኝላችኋለሁ። ዩቱበሮች ዩቱብ ስትከፍቱ ላይክ ስጡ ሲባል ክርስቲያኖቹ ላይክ አንሰጥም ሲሉ ወደ እስልምና መጣችሁ ሃይማኖት ትቀይራላችሁ። ማዳም በሰርታችሁ ራሳችሁ ተላወጡ። ይሄ ነገር አልዋጣም ካላችሁ ጨርቃችሁ አንጥፉና እስፓልት ላይ ለምኑ፣ ላይክ ከሚል ለምኑ። ለላ ሙሐመድ ረሱልላህ። የምር ዛሬ በጣም ጠንካራ ጠንካራ ዱላ ነው የሚያስፈልገኝ እነዚህን ከማየት ማለት ነው። አያችሁልኝ አይደል እንደምታወራ? እነዛ ኦርቶዶክሶች ሰብስክራይብ አናረጋቸውም ሲሉ ወደ ሙስሊም ሃይማኖት መጡ። ሰብስክራይብ ስብሰባ ምናምን እያሉ ያወራሉ። እንዴት ነው አሁን ወደፊት ዩቱብ ቻናል ያላት ሃይማኖቷን መቀየር ከፈለገች እንዴት ነው ዩቱብ ላይ ወጥታ የምታወራው ሃይማኖት ቀይራ? አይታችኋል? ለነዚህ ለሁለት ልጆች ለፋሲካና ለጤና አዳም ነው እንግዲህ እንደዚህ መወራት ያዘው። ለጤና አዳም ለሃና ማለት ነው ትፈነዳላችሁ ማለት ነው። እነሱ ሃይማኖት አይቀይሩላችሁም። እነሱ ገንዘብ ፈልገው ወይ ደግሞ ሰብስክራይብ ፈልገው አይደለም፣ በሃይማኖታቸው ተቀምጠው ነው መጀመሪያም ዩቱብ ቻናል ላይ ሲጠቀሙ የነበሩት ማለት ነው። ጤና አዳም እስከ 20 ምናምን ሺ ሰብስክራይብ ያገኘችው ሃይማኖት ቀይራ አልነበረም ከዚህ በፊት ልንገራችሁ። ምንድን ነው የምትላላጡት እንዲህ? የእውነት ይሄ ያስጠላል። ከሙስሊም የማይጠበቅ ነው። የኛው ሰው እንደዚህ ግን ምን አይነት የረከሽ ሰው ነች? ያ ደግሞ ሰይድ የሚባለው ሰውዬ ምን አድርጓል? ጤና አዳምን እንደዚሁ አስሯል ማለት ነው። በንትን ገብቶ በምን ልበላችሁ ምንድን ነው የሚባለው? በዚህ በዱላ ነበር ማለት በና በሃይማኖት በእነሱ እንትን ምንድን ነው የሚባለው? በቃ ገብቷቸዋል። በእኛ መንዙማ ነው ወይ ነሺዳ ይባላል። በእነሱ ደግሞ እኔም እንደሆነ ራሱ ጠፋኝ። ምን ነበር የሚባለው? እስቲ ኮሜንት ላይ ጻፉልኝ። ምን ነበር ጀማል የሚባለው? ኦ ማይ ጋድ፣ ጭንቅላቴን እኮ አዛባችሁት። የምሬ ነው የምላችሁ። ስለዚህ መዝሙር ላይ አስቀምጠው፣ እሱ ሙስሊም ነው፣ እሷን መዝሙር ላይ አኑሮ ኤክስ ላይ አኑሮ ነው ራይት ላይ ነው አኑሮ ነው እንደዛ አድርጎ ይጫወታል። እሱ እኮ ሙስሊም ነው።
ያል ይሳደባል ሴቶቹን ይሳደባል ማዮን ነገር ያወራል ከዚህ በፊት ያችን እናት የምትሳደበውን የኔ ቆንጆ በጣም አፈቅርሻለሁ ይላታል ማለት ነው ደድብ ሰው አንድ ነገር ሲወድ እሱ አንድ ነገር ይጣላል ያን ልጅ የምትከተሉት ሰዎች ራሱ ጭንቅላት የላችሁ ጭንቅላት ቢስ ናችሁ ልክ እንደሱ ባዶ ናችሁ ማለት ነው ባዶ ይባዶ ልጅላዚ ካፕት እየጠበቀች በጣም ኩበታሙ ላዚ ተሰብስባት መጣለኝ እዚህ ጋር ሰው የሚያደንቀውን ትተሽ ሌላ ነገር ታደንቃለሽ እንደዚህ እንደ ልጅ እንታየይ ነበር ዝ በነበርኩ በእውነት ነው ማለት አንተ ጥምብ እንዲህ አይነቱ ጥምባም ነው የሚያሰድበው ወይ ሃይማኖቱን አያከብር ወይ ክብር የለው ሚዲያ ላይ ይወጣና እንዲህ ያረጋል ከዛ በኋላ እንዳንተ ያለው ነው ሄዶ ቃህን ምታሻሾ ማለት ነው አሰዳቢ ወንድ አሰዳቢ ስለሰደብኳችሁ ደማችሁ ፈላችሁ እስከ እሱ አይነት እኔ ላይ ሲጡብ የሃይማኖት ቀይረ ከመኖሮ እኔ በራሴ ሰርቼ ተለውጬ ምኖሮ ሳይሆነኝ አይ ካክት ሃይማኖት ቀይረ ከለም ከምትለምኖ ማዳም በሸፍጣ ኖርም ሰው ሸፍጦ እንደሚኖር ሸፋጣ ራስ አያችሁት ደሞ አፋለይ ብላ ማለት ነው ስለሰደብኳችሁ ደማችሁ ፈላ ደምሽን ያፍላበሽ ያባቴ አብላክ ድፍት ያርግሽ ማለት ነው የምሬ ነው ምላችሁ እቺ ልጅ ምን አይነት ልጅ ናት በእናታችሁ እኔ እንዲህ አይነት ሰው ናት ብዬ አልጠበቅኩም ነበር ከዚህ በፊትም የማይወራ ነገር አወራች እውነት ነው በኦንላይን ውስጥ እንዳውም ሌላ ነገር ኦንላይን ከፍተሽ ታሳያለሽ ብሉቶዝሽን ከፍተሽ ነው ማለት ነው የምታሳዩው እንኳን ትዳር ምናምን ትላለች እንዲህ አይነት ዋላት ከወንዶች ያ ሰይድ የሚባለው ማለት ነው ከሴቶች ደግሞ አንቺ ነሽ እንዳውም አንድኛይቱ ቃሽን እንትን ያረክሽ የምታወጪው ሚዲያ ላይ ወራዶቹ ላዚም ለሙስሊም እነዚህ ለሙስሊም አይጠቅሙም የምሬን ነው ማለት እንዲህ አይነቶቹ ናቸው እንዲህ አይነቶቹ ከማንኛውም ሃይማኖት ነቅሎ መጣል ነው በዚህም እንዲህ አይነቶቹ ማድነቅ ሳይሆን መስደብ በቃ ምንም እንደማያስፈልጉ ሴትም ይሆናችሁ ወንድም ይሆናችሁ ስሰርቧቸው ነው ልካቸው ነው የምታስገቡት እንጂ አንዱ ሲያደንቃት አሁን እነሱን እቺ ሙስሊም ሆነ ኦርቶዶክስ አንዳንዶቹ ልታደንቋት ትችላላችሁ ተይ እነዚህ ሰዎች የፈለጉትን ሃይማኖት ትኑ ይኑሩበት አትሉም ላይክ ታረጋታላችሁ አውነትሽ ነው ለላይክና ለኮሜንት ፍለጋ ነው እነሱ ሃይማኖት የቀየሩት ትላላችሁ ማለት ነው ከዛ ምን ሆነች ተበላሸች ወይ የራሷን ጎን ሃይማኖት አልጠበቀችም ወይ ደሞ የናንተንም አትረባም አስመሳይ ሆና ትቃራለች ማለት ነው ሰው ማለት የራሱን ሃይማኖት ወይ የራሱን ዘር የሚወድ ነው በዛ ላይ ደግሞ የሰውንም አለመንካት የሰውንም ዘር አለመንካት ዘረኛ ለመሆን ሃይማኖትም አለመንካት የራሱን ብቻ ይዞ መጓዝ የመረጠው ማለት ነው የፈለገውን ሃይማኖት ማኖር ይችላል ስለዚህ ምን ያርጉ እስቲ እነዚህ ሰዎች ስታስቡ ምን ያርጉ እነዚህ ሰዎች መርጠው የሚፈልጉትን ሃይማኖት እነተኛ የሆነውን ይከተሉ ለነሱ እነት የመሰለውን መከተል ግዴታ ነው አኔ በሃይማኖት ገብቻ አላቅም ስለ ሃይማኖት አውርቻ አላቅም ግን እነዚህ ልጆች ምን አጠፉ ጭራሽ ቲክቶክ ውስጥ ይሄ ነው ወሬ ወሬ ሌላ ወሬ አጣጫን ምወራው የነሱ ወሬ ነው ምትሰሪውን አጣሽ እንዴ አላርል እንዴት እናንተና ባዷቸውን አንዴ ቃውን ሲያሸ ነበረው ስለዛ ነገር ፈትፍቺ ላይክ ታገኛለሽ ወይ ደሞ ስለሌላ ነገር ፍጠሩ በቃ እነዚህ ልጆች አትንኳቸው ካሁን በኋላ አትንኳቸው ብያለሁ የምሬ ነው ካሁን በኋላ ስለነሱ ብታሳዩ ማን ነው በጥቁርም በቀዩም ዱላ ነው ምደበድባችሁ ምን ይመስላሉ በፈጣሪ ያለ አዑዙ ቢላህ ሚነ ሸይጣን ረጂም ሰው እንዴት ነው ሃይማኖታችንን ፈልጉ ወዲ ሃይማኖት መምጣት የሚችለው የምሬ ነው ከናንተ ከሙስሊሞች ይሄን አልጠብቅም ነበር ግን እቺ ሙስሊም አይደለችም ሲጀመር ሙስሊምንም አትወክልም ኦርቶዶክስንም አትወክልም እኔን እስተናተ ሙልጭ አርገሽ ልትሰርቢ ትችላለሽ ምንም ምትቀንሽ ምትጨምሪ ነገር የለም ግን እነዚህ ልጆች ሙስሊም ሆነው ዛሬ ስለመጡ ማለት ነው አሳፈርሻቸው እኔ በዚህ በኩል ተመልሽ የምመክራችሁ ነገር ማለት ነው ካሁን በኋላ እቺ ልጅ ምንም ትናገር ምንም ተባሉ እባካችሁ ችሎታውን ፈጣሪ ይስጣችሁ በነዚህ አይነት ቆሻሾች ማለት ነው እናንተ ምንም አይምሰላችሁ ሙስሊም ይሆናችሁት ለነሱ ጠንካራ እንዲሆኑ አባካችሁ ቁርአን ማቅራት አለን ቤተሰብ አርጓቸው ውደዷቸው እህት ሆኗቸው
ወንድ ሆናችሁት ወንድም ሆናችሁ ከጎናችሁ መሆን አለባችሁ። በእውነት ብዙ ነገር እየደረሰባችሁ እይ እስቲ እቺ ልጅ ማለት ነው ከዚህ በፊት ባወራችሁ ፋሲካ በእንትን ነበር የመለሰችላት በቲክቶክ። ስለዚህ ቆይ ቪዲዮውን ልጫንላችሁና በዚህ ጉዳይ ነው ማለት ነው ይሄንውላ ማውራት የቻለችው። አቻለ ውዶች ልጁ ያና ልጅ ኦንላይን አፍቀረ በኦንላይን ኒካ አስረ አራት አመታችን ነው ቤተሰብ ያውቀኛል ልጁ ማለት ነው። አሁን በቃ ከኔ ጋር ተነጨራሹ አያወራም ሲጣብቅ አያወራም ኒካው አላወራደም ሌላ መፍቀር አልችልም ንገሩ። አያችሁ ታርለም ይሄ ቪዲዮ ነው ማለት ነው ይሄንውላ ያመጣው እንደዚህ ልትለቻለችው ይሄን ቪዲዮ ሰርታ ከዛ በኋላ ይሄ ቪዲዮ እኔ ማልቀረም ብዙ ሰው ሰራባት ሙስሊም የተባል ነው እንዳውም ኒካ ላይ ኒካ አይፈቀድም በማለት መለስንላት። እንዴት ነው አንዱን ኒካ ምንም ቢሆን ሳይወርድ እንዴት ነው ሌላ ማፍቀር የምትችልው ከሱ ጋር ሳትጨርሲ ተብላ ብዙ ነገር ሁሉ መልሰንላታል ማለት ነው። ደሞ በሚሴንጀርም እንዴት ነው አንቺ ኒካ ታስረሽ ይሄንውላ አመት የምትቀመጩ እሱን ሳታቂው ቤተሰብ ሳታቂ ተብላ ስለተቆጣች አሁን በዛ ስለሰደቧት ለዚህ ነው ማለት ነው ሃይማኖት የቀየሩት ላይ በዛች ነገር ብትሰደቢ ምንድነው ሃይማኖት የቀየሩት ላይ አንቺ ዘፍ የሚልሽ ቀልድ መስላት እንደ ሃይማኖት እዚህ ጋር ዘፍ የምትለው ከፍታፍ የራስሽን ቃይፈ የፈለክሽው ማረክ ትችላለሽ የራስሽን ህይወት ማለት ነው የሰው ህይወት ውስጥ ግን አትግቢ። ይሄ የሃይማኖት ጉዳይ ነው ሰውንም የሚያደባልቅ ሰውንም የሚያጋድል ብዙ ነገር ነው ማለት ነው። አንቺ አራት አመት ኦንላይን ውስጥ እንደፈለክሽ መሆን ትችላለሽ አያገባንም። ስለዚህ እዚህ ጋር እንዳላረዝምባችሁ እንዳላበዛባችሁ ማለት ነው በጣም ነው የተናደርኩት የምር ይሄ ሰሙን በቃ ደሜ እየፈላ ነው። ስለ ፍቅር ማውራትም ምናምን ትቻለሁ ልክ እንደ ቲክቶክ እዚህ ላይ ገብቼ ሰው ላይ ነው ቪዲዮ መስራት ያስኩት ከተናንተና ካውለታ ጀምሬ ማለት ነው። ስለዚህ ባካችሁ በምትችሉት አቅም ፋሲካና ጤና ዳሜ ሳትከታተሉኝ አትቀሩም። ታያላችሁ ቪዲዮን እባካችሁ እምላምናችሁ ነገር ምንም ነገር እንዳይመስላችሁ ምንም ነገር አይቀንስም እንደዚህ አይነት ባለጌዎች ቦታ አትስጧቸው የምር እነዚህ እንዳውም እነዚህን ሰምታችሁ ምንም ነገር እንትን አትበሉ እነዚህ ባለጌዎች ናቸው ሙስሊምንም አይወክሉም ኦርቶዶክስንም አይወክሉም ማለት ነው። ስለዚህ እናንተ ለፈጣሪ ብላችሁ ምንም ነገር እንዳትቀየሙ በዚህ በኩል በቃ ይቅርታ እንጠይቃለን እኛ ሙስሊሞች እንደዚህ አይነት አሳፋሪ ሙስሊሞች ባለጌ ስላሉን ማለት ነው። እቺ እናንተ ምን ያህል የሙስሊም የሃይማኖት የኛ ሃይማኖት እንደገባችሁ እሷን አልገባትም። ለስሙ ሙስሊም ሆና ተወልዳለች ታቃላችሁ አይደል አንዳንዱ እኮ ተወልዱበት አማርኛ ሆናችሁ ከተወለዳችሁ አማርኛ ነው አማርኛ ቋንቋ ለምንድን ነው ማውራው ብላችሁ አታቁም። ኦሮመኛም ያው ሰው ልጅ መርጦ አይፈጠርም መርጦ አይፈጠርም ኦርቶዶክስም ሆናችሁ ትፈጠራላችሁ ያን ትወለዳላችሁ ቤተሰቦቻችሁ ጋር ማለት ነው። ሙስሊም ሆነው ሙስሊም ቤተሰብ ጋር ነው መርጠው አይደለም የሚወለዱትና ስለዚህ በተወለዳችሁበት ሃይማኖት ታርጋላችሁ በተወለዳችሁበት ቋንቋ ታርጋላችሁ እንጂ ያ ሃይማኖት ምንድነው ይሄ ቋንቋ ምንድነው ብላችሁ ውስጡን አትመራመሩም ወይ አትማሩም ማለት ነው። እነዚህ ልጆች ታመረው ስለመጡ ያቺ ግን ሃይማኖቱ ላይ ተወልዳለች እንጂ ምንም የቀራችና ያወቀች ነገር የላትም ዲሌት ናት በቃ ባዶ ጭንቅላት ነው ይዛ የሰው ሀገር ላይ ይወጣችሁ እንዳው እቺ ንፍጥጥ በእውነት። ስለዚህ በእነዚህ አይነት ባለጎች እናንተ ምንም ነገር እንዳይመስላችሁ ስለዚህ ሙስሊም ሆናችሁ እባካችሁ እነሱን አበረታቱልን። ስለዚህ በጣም እንወዳችኋለን ከዚህ በኋላም የምትመጡ ካላችሁ አይዟችሁ ከጎናችሁ ነን አናሳፈርም ማለት ነው። ስለዚህ እኛ የሁሉንም ሃይማኖት እናከብራለን እባካችሁ እንደዚህ በማለትም እናንተም እንዳትቀየሙ ሙስሊሞችም ደግሞ እንደዚህ አይነቶቹን ስነ ስርዓት አስይዙ ጎረቤታችሁ ከሆናችሁም አብራችሁ የምትሰሩም ከሆነ እሰሯቸው አፏቸው ባለጌ ናቸው እሺ። ስለዚህ ደህና አውሉልኝ አዲስ ሆናችሁ ሰብስክራይብ በማድረግ ላይክ ሼር በማድረግ ለነዚህ ልጆች አድርሱልኝ ብያለሁ ይመቻችሁ።